ስለነዚህ ስለሚያማምሩና ዩኒክ ስለሆኑ ዛፎች ያውቁ ኖሯል? ለዓይን የሚማርኩ ቢታዩ የማይጠገቡ የእግዚአብሔር ድንቅ ስራ የሚታይበት ፎል ሲዝን። በሰመር ወቅት ቅጠሎቻቸው አረንጓዴ ናቸው። ይህም በክሎሮፊል ቀለም ምክንያት ነው። ክሎሮፊል ዛፎችን ከፀሐይ ብርሃን ምግብ እንዲሰሩ ያደርጋል። ነገር ግን በፎል ወቅት የፀሐይ ብርሃን ስለሚቀንስ ክሎሮፊል ይጠፋል። በዚህ ጊዜ ቅጠሎቻቸው ውስጥ የተሰወሩ ቀለሞች መታየት ይጀምራሉ። የማፕል ዛፎች ቀይና ብርቱካናማ ይሆናሉ። የቢርች ዛፎች ወደ ወርቃማ ቢጫነት ይለወጣሉ። የኦክ ዛፎች ቡናማ ወይም ቀይ ይሆናሉ። የዶግውድ እና የስዊትጋም ዛፎች ሐምራዊ ጠቆር ያለ ቀይ ይሆናሉ። እነዚህ ውብ ዛፎች በኖርዘርን አሜሪካ፣ በካናዳ፣ በኢሮፕ፣ በኤዥያ ይገኛሉ። እኔም እንግዲህ በዚህ ቪዲዮ ውስጥ ባለውበት አካባቢ የሚገኙትን እነዚህን ድንቅ ዛፎች ላሳያችሁ ሞክሬያለሁ። እስከ መጨረሻው ተከታተሉት። ለዚህ ቻናል ደግሞ አዲስ የሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ እንጋብዛለሁ። አመሰግናለሁ።
ነው።